ያዋሽን የተከዘን የገናለን እናት የግበን የባሮን የአባይን እናት ወረንዴት ይቸግራ የኦሞ የአዋሳን የሸላን ባለቤት የጣኖ የአብያታን የጣናን መቤት ስለምን ውሃ ይጥማት ያክሽሜ ላሊበላን የፋሲልን እናት የሰው ዘር መገኛዋን ብቸኛ ባለቤት ኢትዮጵያ የኛ ነው የሐረር የድሬዋ የጅማ ዘመናዊ የአርሲ የቦረና የወለጋ ዘመናዊ ሆነዋል አንድ ላይ የሸዋ የጎጃም የጎንደር ዘመናዊ የትግራይ የወሎ የራያ ዘመናዊ ዘመሩ ባንድ ላይ